አርስተ ዜና የጌዲፋ ቋንቋን የጥናትና የምርምር ለማድረግ የተማሪዎች ሚና ትልቅ ነው ተባለ የ2011 ዓመተ ምህረት ተመራቂ ተማሪዎች ስራ አስፈጻሚ ኮሚቴ ተዋቀረ Salam Tenais Telen, Yetakabra Chuk Rantamelka Chachin, Kayuniti Television, Yesatun Zenao Chijela Chukarbello. The Salin Yalo, Zenao Bemem Rat Abrechuko Yalo, Ahun Wedazro Chunal Fallen. Badilla University Odaya Gibi, a Miganu Tamario, Chio Hachiger Binorbinem, Escahun Meftiala Ganyan and Siluk, Reta Chonaka Rabum. Chigrun University Bafat and Yendifata La Chom Taikal. ዝርዝሩን ሪፖርተራችን ፈትለወርቁ ነኛው እንደሚከተለው ታቀርባለች በዲላ ዩኒቨርሲቲ ወዳያ ግቢ ብዙ ቁጥር ያላቸው ተማሪዎች ያሉ ሲሆን ነገር ግን ተማሪዎች ማግኔት ያለባቸውን አገልግሎት ያገኙ አለመሆናቸው ለዩኒቲ ቴሌቪዥን ቅሬታቸውን አቀርበዋል በተለይም በግቢ ውስጥ ከመያስፈልጉ አገልግሎቶች አንዱ ውሃ ሲሆን ነገር ግን በግቢ ውስጥ የውሃ ችግር በከፍተኛ ሁኔታ እየተከሰተ ነው በማለት ቅሬታቸውን ገልጸዋል በግቢያችን ውስጥ በጣም የውሃ ችግር አለብን ስለዚህ እኛ ተማሪዎች በተለይ በተለች ለኛ ለሴቶች ማለት ነው ውሃ በጣም አስፈላጊ ነው ስለዚህ ውሃ በግቢያችን በጣም አናሳ ነው እና ይሄንን ችግር የሚመለከተው አካል ቢፈትልን ወዳለው ጋር ተያዘ በግቢ ተማሪዎች ላይ የሚደረሰው እንግልት በርካታ ነው በውሃ ችግር ምክንያት ለትምህርት መስተጓጎል ለኢኮኖሚ ውድቀት ለጤና መታወክ ምክንያት እንደሆነባቸው ያነጋገርናቸው ተማሪዎች አክለው ገልጸዋል የውሃ ችግር ይሄ ነው ተብሎ የሚባል ነገር የለም Even if the economy is not good, we can get the money to get the money to get the money to get the money to የግቢው አጠቃላይ የጥገናና ኦፕሬሽን አስተባባሪ የሆኑት አቶ ትግራ ሰፋ የውሃ ችግር የተከሰተው ያቅርቦትና የተጠቃሚ ፍላጎት አለመመጣጠን መሆኑን ተናግረዋል ያቅርቦትና የፍላጎት አለመመጣጠን አንዳንዴ ጥረት እንዲገጥም ወይም ደግሞ ተማሪዎች እንደልብ ውሃ ማግኘት የማይችሉበት ሁኔታ ይከሰታሉ በዛው ላይ ያለው የውሃ አቅርቦት ከተጠቃሚዎች ብዛት ወይ ደግሞ ተጠቃሚዎች ባግባቡ ካለመጠቀም የተለያዩ ሊንኬጆች በየቦታው የውሃ መፍሰስ እነዚህ ለውሃ እጥረት የሚዳርጉበት ሁኔታ ነው ያለው አክለው እንደተናገሩት ከዚህ ቀደም በግቢ ውስጥ በተለያየ ምክንያት የውሃ እጥረት እንደነበር ይታወቃል ነገር ግን በአሁኑ ሰዓት የከርሰ ምድር ውሃ መጠን በፊት ከነበረው የተሻለ መሆንና ግቢው የመኪና ክራይ በመከራየት ከከተማ በማምጣት በተማሪዎች ላይ የደረሰባቸውን የውሃ እጥረት ችግር በከፊል እየተሻለ ማምጣቱ ተገለጸ የጌዴፋ ትምህርት ክፍል ያሉበትን ችግሮች ለመቅረፍ ከባለድርሻ አካላት ጋር እየሰራ መሆኑን አስታወቀ። ትምህርት ክፍሉ የጌዴፋን ቋንቋ የጥናትና የምርምር ለማድረግ እንደሚሰራ ማስታውቋል። ተጨማሪ አለ። የጌዴፋ ቋንቋ በ2010 ዓ.ም ምረት ነበር በዲግሪ መርሃ ግብር የዲፕሎማ ትምህርት ያላቸውን ተማሪዎች ተቀብሎ ማስተማር ጀመረው። አውላይ ትምርት ክፍሉ በርካታ ችግሮች ቢኖሩበትም ራሱን ያደረጀ ጠንካራ ትምርት ክፍል ለመሆን በመስራት ላይ ይገኛል ትምርት ክፍሉ ቋንቋውን ለማሳደግ ከባለና ቱሪዝም ቢሮ ከፍሳገነት ማህበረሰብ ሬዲዮ እንዲሁም ከመመለከታቸው ባለድርሻ አካላት ጋር በመሆን በትብብር እየሰራ ይገኛል የትምርት ክፍሉ ተማሪዎችም በመማር ማስተማሩ ሂደት ውስጥ ያጋጠሟቸውን ችግሮች እንዲሲሉ ይገልጻሉ ማጣቀሻ መጻፍ ላይብረሪ አናገኘም አሳይመንት ምናምን ሲሰጠን ሪፈረንስ ተጠቅመን ለመስራት እንቸገራለን ሞጁል የለም ትንሽ የመጀመሪያ ገና እንደጀመርንም ቢሆንም ነገር ግን የሞጁል ማነስ አለ እንደገና ደግሞ ክፍል ለሁለቱም ለአንደኛና ለሁለተኛ ተማሪዎች የተመደበልን ክፍል አንድ ብቻ ነው ያ ሲሆን ደግሞ አንድ ጊዜ ሜካፕ ምናምን ሲኖርን ክፍሉን በቀላሉ ለማግኘት እንቸገራለን አንዲያስ ሚስተር ትንሽ ሞጁሎች ምናምን ነገር ነበሩ በዚህ አመስ ደግሞ ጀነራሊ ምንም ነገር የለም እና በዚህ ችግር ሆነ እያወረድን ነው ምን ይተቀመው እየፈታን ምናምን እንጠቀመው የለም በቃ ጀነራሊ ማለት ነውና እዚም ደግሞ ስንመጣውን ተገብ የሆነ ነገር ለማግኘት በጣም እየተቸገርን ያለነው የትምርት ክፍሉ አላፊ መምህር ፍቃዱ ንጉሴ በበኩላቸው ችግሩ መኖሩን በመግለጽ የመጻፍ ጥረቶችን ለመቅረፍ ከተለያዩ ዩኒቨርሲቲዎች ጋር እንደሚሰሩም ገልጸዋል
በቂ መምህራን የሉንም ነገር ግን አሁን ትምርት ላይ የላክናቸው ተማሪዎች አሉ መምህራን አሉ እነዛ መምህራን ስመለሱ የመምህራን እጥረት አይኖርንም ከዛም ያለፈ የማጣቀሻ መጻፍ እጥረት በዚህ ዲፓርትመንት የሚስተዋል ሲሆን እነዚህ ጥረቶችን ለመሸፈን በቀጣይ ከዩኒቨርሲቲው ጋር በመቀናጀት ከተለያዩ ዩኒቨርሲቲዎች በዚህ ቋንቋ ላይ የሰሩ ስራዎችን ኮፒ በማድረግ ሰብስበን ለማምጣት እቅድ ላይ እንገኛለን። ትምህርት ክፍሉ ከዲፕሎማ ተማሪዎች ባለፈ ከ12ኛ ክፍል ተማሪዎችን ተቀብሎ ለማስተማር ምን ያቀደ ነው ስንል የትምህርት ክፍሉን ኃላፊ መምህር ፍቃዱን ጠይቀን ተከታዩን ምላሽ ሰጥተውናል። እስካሁን የምናስተናግዳቸው ተማሪዎች በኢግሬው ፋቋንቋ ዲፕሎማ ያላቸው ከዲላ መምህራን ትምህርትና ከዋሳ መምህራን ትምህርት ኮሌጅ በዲፕሎማ በኢግሬው ፋ የተመረቁ ናቸው። ነገር ግን ቀጣይ ላይ ዲፓርትመንቱን መከፈቱን ብናሳውቅ አብዛኛው ተማሪ ዲላ ዩኒቨርሲቲን መርጦ ከዲላ ዩኒቨርሲቲ በኋላ ወደዚህ ዲፓርትመንት የሚቀላቀልበትን መንገድ ልንፈልግ እንችላለን። በዲግሪ መርሃ ግብር በዲላ ዩኒቨርሲቲ ብቻ የሚሰጠው የጌዴፋ ትምህርት ክፍል በማህበረሰብ አገልግሎቶች ላይ ተሳትፎ ለማድረግ እቅድ ቀርጾ በመንቀሳቀስ ላይ ይገኛል። በመጨረሻም የትምህርት ክፍሉ ኃላፊ ቋንቋውን የጥናትና የምርምር እንዲሆን የተማሪዎች ጥረት ትልቅ ሚና እንዳለው ገልጸው ተማሪዎችም ጠንክረው መስራት አለባቸው ብለዋል። የጌዴፋ ቋንቋ ከዚህ ቀደም በዲላና ሐዋሳ መምህራን ኮሌጆች በዲፕሎማ መርሃ ግብር ሲሰጥ እንደነበር መረጃዎች ያሳያሉ። ይህ የዩኒቲ ቴሌቪዥን ነው። የሰዓቱ ዜናም እንደቀጠለ ነው። የተማሪዎች ምግብ ቤት ከመቼውም ጊዜ በላይ ያቀርቦት ጥራቱን ያሻሻለ መምጣቱን ተጠቃሚ ተማሪዎች ተናገሩ። ተማሪዎች ያላቸውን ቅሬታ በህጋዊ መንገድ መጠየቅ እንደሚችሉ የምግብ ቤቱ ረዳት አስተባባሪ ወይዘሮ ብሩክታዊት ዓለም ገልጸዋል። ፍቃዱ ሳሙኤል ተጨማሪ አለው። በዲላ ዩኒቨርሲቲ የሚገኘው የተማሪዎች የምግብ አገልግሎት ጥራት ከዚህ ቀድሞ ከነበረው የምግብ ጥራት በጥቂቱም ቢሆን ለውጥ እንደመጣ ተገለጸ። በግቢው ውስጥ ያለው የምግብ ጥራት ከጊዜ ወደ ጊዜ እየተሻለ መምጣቱ በመመገቢያ አዳራሽ ውስጥ የነበሩ ግጭቶች በዚሁ ልክ እየቀነሰ መምጣቱ ይታወቃል። በመሆኑም የምግብ ጥራት በዘንድሮው ዓመት የተሻለ ለውጥ እንደመጣ ተማሪ ወንድዬ ጎበዘ እንዲስል ገልጿል። አምና ስንመለከት በጣም ብዙ አላስፈላጊ የሆኑ በተለይ በሰልፍ ቦታ ላይ ተማሪዎች በጣም እንግልት ነበሩ። እንደገና ደግሞ የተለያዩ አስፈላጊ የሆኑ ለተማሪዎች ከምግብ አንጻር በጣም እጥረቶች ነበሩ። የእንጀራ እጥረት ይፈጠር ነበር። በዘንድሮ ዓመት ግን የተሻሻለ ሁኔታ ነገሮች አሉ። ከዚህ በፊት ያለው የካፌ አጠቃቀም ሁኔታ አርፍ ነበር። የዘንድሮ በጣም የተሻለ ነው። የዘንድሮና ያሁኑ ራሱ በጣም አርፍ ነገር ነው። ከዚህ በፊት በውሃ በጣም ምን ቸገርም። ዘንድሮ ከዚህ በፊት ያለው ችግር ትንሽ የተሻለ ሁኔታ አለ። ከዚህ ቀድሞ የካፌው ንጽህና እና ተማሪዎች ምግብ በመጠቀምበት ጊዜ ምንም አይነት የውሃ አቅርቦት እንደሌለ ይታወቅ ነበር። ነገር ግን በዘንድሮ ዓመት ከዚህ በፊት ተደርጎ የማይታወቀውን ለውጥ በማምጣት ተማሪዎች በመመገቡበት ሰዓት በቂ የውሃ አቅርቦት እንደተጀመረ ገልጿል። የምግብ አገልግሎት ፕሮግራም ለማዘጋጀት ብዙ ባለድርሻ አካላት ውይይት ማድረጋቸውን ረዳት አስተባባሪ ወይዘሮ ብርቱካዊት ዓለም ገለጹ። በሳምንት የሰራናቸው ስራዎች በስብሰባ ነው። ምን ነገር ጎደለ፣ ምን ነገር ማሻሻል አለብን፣ በምንስ አይነት መቀጠል አለብን ብለን ጉድለታችንን ከሰራተኞች ጋር በቢሮ ደረጃ ተማሪዎችም የትኛውንም አስተያየት ሆነ ጥያቄ ሆነ ቅሬታ በህጋዊ መንገድ ወደ ተማሪዎች አገልግሎት ምግብ ቤት ቢሮ በመምጣት መጠየቅ በማመልከት እንዳለባቸው ረዳት አስተባብሮ መልእክታቸውን አስተላልፏል። የዲላ ዩኒቨርሲቲ የተማሪዎች ህብረት የ2011 ዓ.ም ተመራቂ ተማሪዎች የሥራ አስፈጻሚ ኮሚቴን አዋቀረ።
ምርጫው ካለፉት አመታት ሁሉ ፍታዊ እንደነበር የተማሪዎች ህብረት አስተውቋል። ፋሲል ወንድሙ ዝርዝሩን እንደሚከተለው ያቀርባል። ዲላ ዩኒቨርሲቲ የተማሪዎች ህብረት የ2011 ዓመተ ምህረት ተመራቂ ተማሪዎች የሥራ አስፈጻሚ ኮሚቴ አዋቀረ። ለኮሚቴው ተወዳደሩ ተማሪዎች ከሶስቱን ግቢ ማለትም ከዋና ግቢ፣ ከወዲያ ግቢ እንዲሁም ከሆስፒታል የተወጣጡ ተማሪዎች ሲሆኑ ከነሱም 7 ተማሪ የሥራ አስፈጻሚ ኮሚቴ ሆኖ ተመርጧል። የዲላ ዩኒቨርሲቲ የተማሪዎች ህብረት ፕሬዝዳንት ተማሪ ተክለጻሪ ደርብ ምርጫው በምርጫ አስፈጻሚ አቢ ኮሚቴ ተካሄደ ሲሆን ያለምንም ልዩነትና አድሎ ግልጽ በሆነ መልኩ ማስመረጣቸውንም አስረድቷል። ተዋካል ድምጽ ይገባዋል ብሎ ያመነበት ያለምንም ልዩነት ፌር በሆነ መልኩ ከመቶ አብላጫ ድምጽ ያገኘ የኮሚቴው ፕሬዝዳንት ይሆናል። ኔክስት የኮሚቴው ምክትል ፕሬዝዳንት ይሆናል። ጻፊ፣ ፋይናንስ፣ ኦዲተር ይያለ ፈንድራይዝን፣ ፐብሊክ ሪሌሽን የህዝብ ግንኙነት እንደዛ ይያለ ኮሚቴ ወደ ኮሚቴ ስራ አስፈጻሚነት የመጣበት ሂደት ነው። የ2011 ዓ.ም ተመረጠ ተመራቂ ተማሪዎች የስራ አስፈጻሚ ኮሚቴ ሆኖ የተመረጡት ተማሪ ፍቅረ ማርያም ስንሻ ፕሬዝዳንት፣ ተማሪ አዳም ታደሰ ምክትል ፕሬዝዳንት፣ ተማሪ ያሬ ደስታ ጻፊ፣ ተማሪ ሳባ ኃይለ ማርያም ገንዘብያሽ፣ ተማሪ ተመስገን ካሳሁን ኦዲተር እንዲሁም ተማሪ ዘነበ ባየና ተማሪ ፋሲል ወንድሙ ፈንደራይዘር ሆኖ ተመርጧል። 2011 ዓ.ም ተመረጠ ተመራቂ ተማሪዎች ፕሬዝዳንት ሆኖ የተመረጠው ተማሪ ፍቅረ ማርያም ስንሻው በ2010 ዓ.ም ተፈጥሮ የነበረውን ብልሹ አሰራር እንዳይደገም ባለን አጭር ጊዜ መጽሔት ባይንደር እንዲሁም አስፈላጊውን ተግባር ፍጹም ሰላማዊ በሆነ መልኩ ለተማሪዎች ተደራሽ ለማድረግ ተክተን እንሰራለን ብለዋል። እንደተቀላለ እንደ ጂሲ ኮሚቴ የታያዘቀዳለ ዋነኝነት ልንሰራቸው ያሰብናቸው ስራዎች ምንድነው? ቀጣይ ስፖንሰሮችንና የገቢ ማሰባሰቢያ ፕሮግራሞችን በማዘጋጀት ገቢ በመሰብሰብ ጥራት ያለው መጽሔትና ምርቃት ስነ ስርዓታቸውን ተማሪዎች ፍጹም ሰላማዊ በሆነና ደስተኛ ሆኖ የሚወጡበትን ቀጣይ የነበረውን ካኖች በዚህኛው የማሪዎች ምረቃ ስነ ስርዓት እንዳይደገም ጠንክረን እንሰራለን። እንዲሁም በኮሚቴ ጻፊ ሆኖ የተመረጠው ተማሪ ያሬ ደስታ የአመራረት ሂደቱ ፍጹም ዘመናዊና ተአማኝ መሆኑንም ገልጿል። አክሎም እንደተናገረው ከተመራቂ ተማሪዎች የተጠበቀ ግንኙነት በመፍጠር የተማሪዎች ፍላጎት በማሟላት ኃላፊነታችንን በአግባቡ እንወጣለን ሲልም ተናግሯል። አካሄዱም ያው በጣም ደስ የሚልና ታማኝነት ግልጽ በሆነ ነገር ነው። ማለት ያው ዘመናዊ የሆነ አማራጭ ነው። ምንም የተጨበረበረ ነገር የለም። እና ከላይ ጀምሮ ከዛ ወደ ኮሌጅ አለፍኩኝ። ከኮሌጅ ቀጥታ ቶታሊ 7ቱም ኮሌጆች መጥተው ያው 7 ሰው ያው በፕሮፖዛል አዘጋጅተን ነገሮችን ያው ፕሬዘንተር ማድረግ የተለያዩ የግቢው አካላቶች ሰማይ ብረ ሰላም ፎረም የተለያዩ ከባብ ተሳትፉበት ነው ምርጫ የተካሄደው። የተማሪ ህብረት ፕሬዝዳንት ተክለጻድቅ ደርብ ከ2011 ዓ.ም ተመረጠ ተመራቂ ተማሪዎች ስራ አስፈጻሚ ኮሚቴ በጋራ በመሆን መጽሔት ጂሲ ካፕ 50ኛ ቀን እንዲሁም ለተማሪዎች አስፈላጊውን ክንዋኔ በወቅቱ ተደራሽ ለማድረግ ጠንክረን እንሰራለን ሲልም ተናግሯል። የዲላ ዩኒቨርሲቲ በጎ አድራጎት ክበብ ቻሪቲ ዘርፈ ብዙ ስራዎችን እየሰራ እንደሚገኝ ተገለጸ። ክበቡ በቀጣይም ተግባራቱን አጠናክሮ እንደሚቀጥል አስታውቋል። እሸቷን በል ተጨማሪ አለው። የዲላ ዩኒቨርሲቲ በጎ አድራጎት ክበብ ቻሪቲ በዩኒቨርሲቲው ከተቋቋመው ክበባት ውስጥ አንዱ ነው። ቀንነት በሚል መሪ ቃል ስሮን የጀመረው ዲላ ዩኒቨርሲቲ በጎ አድራጎት ቻሪቲ ዘርፈ ብዙ ስራዎችን እየሰራ ይገኛል። ክበቡ በዋናነት ከሚያከናውናቸው ተግባራት መካከል እርዳታ የሚሹ ተማሪዎች ላይ ትኩረት ሰጥቶም እየሰራ ነው። ይህ በጎ አድራጎት የሚሰራው ገንዘብ የሚያሰባስብ ስራዎች ላይ ብቻ ሳይሆን ተማሪዎች ቅንነት የሚለውን ግንዛቤ ከማስጨበጥ አኳያም እየሰራ መሆኑ ተገልጿል። በዚህ በጎ አድራጎት ክበብ ውስጥ ትንሽ እርዳታ ገንዘብ ቢሆንም አላማችን ግን ለነዚህ ተማሪዎች ገንዘብ መስጠት አይደለም፣ አይዞ ባይ እንዲኖራቸው ማድረግ ነው ሲል የክበቡ ሰብሳቢ ተማሪ ዳግሞ ሰለሞን ይናገራል። በበጎ አድራጎት ውስጥ ትንሽ የሚባል እርዳታ ነው ገንዘብ፣ አላማችን ገንዘብ መስጠት አይደለም። አላማችን ገንዘብ መስጠት ሳይሆን ድጋፍ አቅም የሌላቸውን ተማሪዎች አትሊስት ገንዘብ እንኳን አቅም ባይኖርም ሰው አለኝ ብሎ እንዲሰማቸው ማድረግ ነው። የመጀመሪያ ስራዎች አለንላቸው አይዞ ከመጣልን አልቻለ ይባላል። መጀመሪያ ስራችን ገንዘብ ከመስጠን በፊት አይዞ ማለት ነው፣ አለሁልህ ማለት ነው። የግቢው ማህበረሰብ ይህንን ታላቅ ራዕይ የሰነቀ ከሆነ ወደፊት ቀጣይነት እንዲኖረው ከማድረግ አንጻር ከፍተኛ አስተዋጽኦ አለው። ክበቡ ከግቢው ማህበረሰብ አልፎ ከውጭ ካሉ ከተለያዩ የህብረተሰብ ክፍሎች ጋር ግንኙነት በመፍጠራቸው ምክንያት ከቲባ መስራች ዶክተር ቢኒያም ቤተሰቦች እርዳታ እንደሚደረግላቸው የክበቡ ሰብሳቢ አክሎ ገልጿል። ቲክፋ መስራች ዶክተር ቢኒያም የሚባል ነበረ። እሱ በአጋጣሚ ቢሮ መጥቶ ነበር። ቲክፋ የኢትዮጵያ የሚባል ቴሌግራም ቻናል ታወቃችሁት እና እንዲሁም ሰሁን ከሰውም ሰሁን የሚል ቴሌግራም ቻናል መስራች እሱ ነው። እና በአጋጣሚ መጣ ያለውን ነገር አየ አስረዳ ነው ምናምን። ስለዚህ እንደዚህ አይነት ደብዳቤ አስተጋጁልን እንደዚህ አይነት በስራችን ድጋፍ የሚፈልጉ ተማሪዎች ስላሉ እንድትረዱ የሚል ድጋፍ ደብዳቤ አዘጋጀንለት። እሱ ወስዶ ቲክቫ ላይ ለቀቀው።
ይበጓራጎት ከ150 በላይ አባላቶች ሲኖሩት ነዚያ አባላቶች በግብስ ከመገኙ ከተላዩ ከባቱስ ጋር በትምረት እየሰራ ለተማሪዎች የድግነት ዝማሬም ያዘመ ይገኛል። በመጨረሻም ይበጎ ስራ ከበጎ አባላቶች ኃላፊነት ብቻ ሳይሆን በዩኒቨርሲቲ ውስጥ የሚገኝ ማንኛውም ማህበረሰብ በኩል እንድሻም ወጣት አለበት ሲል ከወ መልክቱን ያስተላልፋል። የሰዓቱን ዜናዎች ከመጠናቀቃችን በፊት ዋና ዋናዎቹን በድጋሚ ላስታውሳችሁ። የጌዴፋ ቋንቋን የጥናትና የምርምር ለማድረግ የተማሪዎች ሚና ትልቅ ነው ተባለ። የ2011 ዓመተ ምህረት ተመራቂ ተማሪዎች ሥራ አስፈጻሚ ኮሚቴ ተዋቀረ። ለሰዓቱ ያልናቸው ዜናዎች ይህን ይመስሉ ነበር። ከቀሪ የዩኒቲ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ እንዲኖራችሁ ተመኘን። ደሳለኛ ያለው ነበርኩኝ። በሰላም ዋሉ። Do dinna, you got to feel